ምህረት ማለት ያጠፋነውን ጥፋት ወይንም ደግሞ አንድ ሰው የተከሰሰበትን ወንጀል ምንም እንዳላደረገ የሚታሰብበት ማለት ነው። ምህረት ማለት አንድ ሰው በክስ ሂደት ላይ ሆኖ ምህረት ሊያገኝ ይችላል፣ ተፈርዶበት ምህረት ሊያገኝ ይችላል፣ አስቀድሞ ደግሞ ክስ እየተመሰረተበት ይያለ ምህረት ሊያገኝ ይችላል። እዚህ ምህረት ማለት ጉዳዩ ቀድሞ እንዳልነበረ ወይም እንዳልተከሰተ ያ ሰው በዛ ድርጊት ውስጥ እንዳልተሳተፈ የህሊና ግምት የሚወሰድበትና ጥፋቱ በደሉ መተላለፉ ወይም ወንጀሉ የሚተውለት ስርዓት ነው ምህረት ማለት። ይቅርታ ማለት አንድ ሰው ይቅርታ ተደርጎለታል ሲባል ጥፋቱን እንዳጠፋ ይቆጠራል፣ ነገር ግን ላጠፋው ጥፋት የተጣለበትን ቅጣት እንዳይፈጽም ይቅርታ ተደርጎለታል። ይቅርታ የሚሰጠው መቼ ነው? ቀደም እንዳልኩ ስለ ምህረት ስንነጋገር ምህረት በማንኛውም ስቴጅ ላይ ሆኖ ለአንድ በወንጀል ለተጠረጠረ ሰው የሚደረግ ነው፣ የሚሰጥ ነው። ይቅርታ ግን ድርጊቱ በተፈጸመበት ሰዓት ወይም በመካከል ሳይሆን አንድ ሰው በተከሰሰበት ወንጀል ጥፋተኛ እንደሆነ ተቆጥሮ ፍርድ ካረፈበት በኋላ በእስር ቤት ውስጥ ሆኖ ፍርድ ማረፉ ብቻውን ይቅርታ አያሰጥም። ይቅርታ ለመጠየቅ አንድ ሰው በማረሚያ ቤት ውስጥ ሆኖ ሊያሟላቸው የሚገቡ ነገሮች አሉ። በእስር ቤት ያለው ባህሪው ምን ይመስላል? መልካም ነው ወይ? ህጉ ሰዎችን ወደ ማረሚያ ቤት ሲያስገባ ያስቀመጣቸው ጽንሰ ሀሳቦች አሉ። ሰውየው ከዛ ተምሮ ቀጥሎ በማህበረሰቡ ውስጥ ሲቀላቀል ጎጂ አይደለም፣ ከጥፋቱ ይማራል፣ ሌሎችን ሊያስተምር ይችላል የሚባሉ የመልካም ባህሪ መመዘኛዎች አሉ። በምህረት የተፈታ አንድ ሰው የወንጀል ሪከርዱ እንዳልነበረ እንደሌለ ባዶ ይሆናል። ይቅርታ የተደረገለት ሰው ግን ጥፋተኛ ሆኖ የተቀጣ ስለሆነ ሙሉ ለሙሉ አልተተወለትም። ይቅርታ ነው የተደረገለት። ስለዚህ ሌላ ጊዜ ወንጀል ቢሰራ ያኛው ሪከርድ ልክ እንደ ቀድሞ የወንጀል ሪከርድ ተደርጎ ሊያዝበት ይችላል። ምህረት ከሆነ ግን ሰውየው ፍርደኛ ሆኖ በእስር ላይ እስሩን እየፈጸመ እንኳን ቢሆን ምህረት ስለሆነ ምንም እንዳላረገ ይሸፈንለታል ማለት ነው፣ ወይም ደግሞ ያጠፋው ጥፋት ይከደንለታል ማለት ነው። አንድ ሰው ይቅርታውን መጠየቅ ይችላል። ይቅርታ መጠየቅ መብት ነው። ይቅርታውን ግን እንዳይፈጸም የሚያደርጉት ራሱ ቦርዱ ቁጭ ብሎ የሚመረምርበት ነገር አለ። ለምሳሌ አንድ ሰው በተደጋጋሚ ወንጀል የሚሰራ ከሆነ ማለት የራሱ ያው ሰው በተፈጥሮ ወንጀለኛ ባይሆንም ግን በተደጋጋሚ ማረሚያ ቤት እየገባ እየወጣ እየገባ እየተመለሰ በዚህ አይነት ልምምድ ውስጥ ያለ ሰው ከሆነ ለዚህ ሰው ይቅርታ መስጠቱ ትርጉም የለውም። እንደውም ማህበረሰቡ በወንጀል ድርጊት የበለጠ እንዲበረታታ የሚያደርገው ስለሆነ ሰዎችን ወዳልተገባ ነገር ይመራቸዋል። የማረሚያ ቤት አስተዳደሩም የዚህ የይቅርታ ጥያቄ በሚቀርብበት ጊዜ ኢንቮልቭ እንዲያደርግ ይጠየቃል። ከማረሚያ ቤት አስተዳደሩ ስለ ታራሚው ምንድን ነው መግለጫ እንዲላክ ይደረጋል። ያለበት ሁኔታ ባህሪው ምን ይመስላል፣ የዕለት ተዕለት ህይወቱ ከታራሚዎቹ ጋር ምን ይመስላል፣ ሌሎችን ሰዎች ለመረዳት ያለው ፈቃደኝነት፣ እነዚህ ሁሉ ከግምት ውስጥ ይገባሉ። እነዚህ ሁሉ ገብተው ነው የሚሰጡት። ስለዚህ በተለያየ መልኩ በተደጋጋሚ ወንጀሎችን የሚሰሩ ሰዎች፣ ለማህበረሰቡ አደገኛ ናቸው ተብለው የሚታሰቡ ሰዎች የዚህ የምህረትና የይቅርታ አንቀጾች ስላሉ ብቻ ከህጉ ተጠቃሚ ናቸው ብለን ሁልጊዜ የምንሰጣቸው አይደሉም። ስለዚህ መብቶች የሚገደቡበት፣ የሚከለከሉበት፣ የማይፈቀዱበት ሁኔታዎች አሉ ማለት ነው።